አቶ ኤልያስ ገብረስላሴ ይባላሉ። ከ8 አመታት በላይ በአገር ውስጥ የሚመረቱ የሴቶችና የወንዶች ጫማዎችን በመስራት ለገበያ ያቀርባሉ። ጫማ ስራ ብቻ አይደለም፣ እደሳም ነው ማድሰው። ድሮ የሌለውን ሶል አንስቼ በጥሚ ታዩታላችሁ። አንባላ ይችላል፣ አዲስ ነው የሚመስለው። ጽድት ያለ ነው ማደስ። እንደዚህ ታድሶ መደረግም አለበት። ደሀ ሀገር ነው። የአካውንቲንግ ሙያን ጨምሮ በሌሎችም ስራዎች እንደተሰማሩ የሚገልጹት አቶ ኤልያስ ለስዕል ስራ ልዩ ፍቅርና ተሰጥኦ እንዳላቸው ይናገራሉ። ከምሰራቸውም ስራዎች መካከል እነዚህ አርቶች በጣም የምወዳቸው ስዕሎች ናቸው። ብዙም ሰው ይወዳቸዋል ብዬ የማስብ ነው። እዚህም አሉ፣ ሌሎች ቦታዎችም ብዙ አሉ። ይህን በአጋጣሚ በቅርበት ስላገኘኋቸው ነው። ይህ ስዕል በእውነቱ መዶሻና መጋዝ ማጭዶች ምናምን አሉበት። ስራ ለሰው ልጅ መልካም እንደሆነ ለመግለጽ ተጠቅሜ አሰባስቤ የሰራኋቸው ናቸው። ራቅ ብሎ ሲታይ ደግሞ የሰው ፊት ይመስላል። እነዚህም ስዕሎች ከሰሯቸው ስራዎች መካከል አንዱ ነው። የተቆራረጡ እንጨቶች ናቸው። ብዙ ጊዜ በፔንት ብቻ በቀለም ብቻ የሰውን አይን ያሰለቻል፣ እይታ ያስጠላል ብዬ ስለማስብ ስሪዲዎች ናቸው። እነዚህ እንጨት የተቆራረጡ የተሰሩ ናቸው። እነዚህም ስዕሎች ከሰሯቸው ስራዎች መካከል አንዱ ነው። ይህ ነጸብራቅ ነው። ይህ በሁለትና ሶስት ቀለም ብቻ የተሰሩ ናቸው። የዚህ ነጸብራቅ የግልባጭ ለምሳሌ እንደ ውሃ ውስጥ እንደሚታይ ነጸብራቅ ሆኖ የተሰራ ስዕል ነው። ይህ ስዕል የፒካሶ ስዕል ነው። እኔ ደግሜ ነው የሰራሁት። ምንም ነገር የተጨመረበት ነገር የለም። ግን በልዩ በማይካ ላይ በቀለም ብቻ የሰራሁት ስዕል ነው። የአቶ ኤልያስ ደንበኛ የሆኑት አርቲስት ሙሉ ገበየው በሀገር ውስጥ ምርት ጥራት ያላቸውን ጫማዎች በመስራት ለገበያ ማቅረባቸው ለሌሎች መሰል ስራ ፈጣሪዎች አርአያ እንደሚሆኑ ይገልጻሉ። ይሄ ጫማ የእሱ ጫማ ነው። አርቲስት ነኝ እኔ ብሎ ሳይኮፈስ ጫማ መስራት መቻል አለብኝ፣ ስራ ክቡር ነው ብሎ ይህንን ስራ እኛ እንድንወደው ወጣቱ እንዲወደውና ወጣቱን ከሱ ደግሞ ስራን መምረጥ ሳይሆን ስራን አድምቶ መስራት፣ የተለያዩ ስራዎችን መስራት እንደሚቻል፣ ራስን መቻል እንደሚቻል። አቶ ኤልያስ በሚሰሯቸው ስራዎች ደንበኞችን ማፍራት ቢችሉም ባጋጠማቸው የጤና እክል ስራቸውን ለማስቀጠል ድጋፍ እንደሚያስፈልጋቸውም ይናገራሉ። ይሄንን እንትን ስል ደክሜ አሁን ከዘራ ነው ያለሁት። ራሱ ልረዳ ይገባኛል ባይነኝ ነው። ልዩ የስዕል ችሎታ ያላቸው አቶ ኤልያስ የስዕል ክህሎታቸውን የተለያዩ ዘመናዊ ጫማዎችን ዲዛይን ለመስራት እንዳስቻላቸው ገልጸዋል።